ሰላም ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ጓደኞቼ እህቶቼ፣ በያላችሁበት እግዚአብሔር ሰላም ፍቅር አይለያችሁ። እኔም በጣም ሰላም ነኝ፣ እግዚአብሔር ይመስገን። ጓደኞቼ ዛሬ የምሰራው ቀለል ያለ ለቁርስ ለመክሰስ የሚሆን ቀለል ያለ የዳቦ አሰራር ነው። ጓደኞቼ በጣም ቀላልና ለአሰራሩ በጣም ቀላል ነው። ብዙ የሚወስድብንም እንትን የለም እና በጣም ቆንጆ ነው። እንደምትወዱትም እርግጠኛ ነኝ። እንደዚህ ያማረ እና እንደዚህ ቆንጆ አድርጎ ለመጋገር የሚያስፈልጉ ነገሮችን አዘጋጅቻለሁ። ይሄን ይመስላል። አበሳሰሉን በጣም ቆንጆ ነው። በኩል እንትን ነው የበሰለው ማለት ነው። ይህንን የመሰለ ዳቦ ለመጋገር የሚያስፈልጉን እንትኖች እዚህ ጋር አዘጋጅቻለሁ። እስኪ እኔ ይሄ የሚያስፈልገን ሶስት ብርጭቆ የፍርኖ ዱቄት፣ ሶስት ብርጭቆ ነው። እናንተ እንደፈለጋችሁት ማድረግ ትችላላችሁ። በብዛት ለመስራት ከፈለጋችሁ ጨመር መቀነስም ከፈለጋችሁ ቀነስ አድርጉት እና አንድ ግማሽ የወተት ግላስ ዘይት፣ ቤኪንግ ፓውደር፣ እዚህ ጋር ስኳር አለን፣ 2 የሾርባ ማንኪያ ስኳር። ያው ጨው እዚህ ጋር አለኝ። ጨው እናንተ በምትፈልጉት መመጠን ትችላላችሁ። እናንተ እንደምትፈልጉት አድርጉ። አሁን ማቡኪያችን እናመጣና ይሄ ማቡኪያችን ነው። ዘይታችንን በዛ ላይ እናደርጋለን። በዛ ላይ ወስደን ደግሞ ስኳር እና ጨዋችንን እናደርጋለን። በዛ ላይ ደግሞ 1 ማንኪያ የቤኪንግ ፓውደር እናደርጋለን። ዱቄታችንን እንጨምራለን። ውሃችንን እናደርጋለን። አሁን ሁሉንም ጨማምረናል። አሁን እናወካለን ማለት ነው።
ይሄው እጄን ታጥቤያለሁ። ያው ይሄ ጥያቄ ያስፈልገውም ግድ ነው። እናቦከዋለን። ውሃውን ጨዋችንም መመጠን አለብን፣ ግን በደንብ መታሸት አለበት። ውስጥ መጓጎል የለበትም። ይኸው ሽት አድርጌዋለሁ። ይኸው እንደዛ አድርገን ሽት እናደርገዋለን በደንብ። ይሄው ይሄን ይመስላል። ይሄው ጨርሰናል። በጣም መወፈርም የለበት፣ እንደዚህ ስንዳምጠው እንዳያስቸግረን። ውሃን በጣም መብዛትም የለበትም። በመጠኑ እንከድነውና 20 ደቂቃ 25 ደቂቃ እናቆየዋለን። ከዛ መዳመጫችን እናመጣና በዛ ላይ ዱቄት እናደርጋለን። ትንሽ ካለ ቁጥር አድርገን ወስደን በመዳመጫችን ላይ በጣውላችን ላይ እናደርጋለን። በደንብ መሳሳትም የለበትም፣ ወፈርም የለበትም። በመጠኑ እንትን እንለዋለን ማለት ነው። ይሄው አያችሁ ሳይዙን በሶስት ማዕዘን አድርጌን የቆረጥኩት እኔ። እናንተ ግን በክብ መቁረጥ ትችላላችሁ። በብርጭቆ በግላስ ማለት ነው መቁረጥ ትችላላችሁ። ክብ ከፈለጋችሁ
በአራት ማዕዘን እንትን ማለት ትችላላችሁ። ሳይዙን ማሳነስም ትችላላችሁ። ደስ እናንተ በፈልጋችሁት ማድረግ ትችላላችሁ። አሁን መጥበሻችን ላይ ዘይት እናደርጋለን። ይሄው የሚበቃኝን ዘይት አድርጌያለሁ። ዘይታችን እስከሚሞቅ ድረስ እንጠብቃለን። እዚህ ጋር ደግሞ ከበሰለ በኋላ ከጠበስኩት በኋላ እንደዋጣበት አውጥቼ የማደርግበት በሳህን ላይ እንትን አድርጌያለሁ። ሳንድዊች ፔፐር አድርጌያለሁ። ሲበስል አውጥተን እዛ ላይ ነው የማደርገው። ዘይቱንም ያው ዘይት ካለው ይመጣዋል ማለት ነው። ወረቀቱ ይመጣዋል ማለት ነው፣ ዘይት ካለው ማለት ነው። ስበስል የምናደርገው እዚህ ላይ ነው። አሁን ዘይታችንን እየሞቀልን ስለሆነ አሁን ሞቆልናል። የቆረጥነውን ሊጡን ማለት ነው ወስደን ወደ ዘይታችን ጋዛችን መቀነስ አለብን። ከሞቀ በኋላ ትንሽ ቀነስ ማድረግ አለብን፣ በኩል እንትን እንዲበስል ማለት ነው። ጋዛችንን ከጨመርንበት ሙቀቱ በጣም ከበዛ ላዩ ብቻ እንትን ይልና ማለት ነው የበሰለ ይመስለናል፣ ውስጡ ግን አይበስልም። ስለዚህ ጋዙን ቀነስ አድርገን ቀስ እያል ማብሰል አለብን። በአንድ ወገን ብቻ እንዳያርብን ማገላበጥ አለብን ማለት ነው፣ በኩል እንዲበስልልን። ይሄው ያገላበጥኩት ነው። ይሄም መስሏል፣ ቆንጆ በስሏል። ይሄው አውጥቼውን አረጋለሁ እሳና ወረቀቱ ላይ ማለት ነው።
ይሄንን ይመስላል። አውጥቼዋለሁ። አሁን ውስጥና ወደ ማቅረቢያ ያደርገዋለሁ ማለት ነው። ይሄ ወደ ሳህን ላይ ወደ ማቅረቢያ ሳህን ላይ ያደረኩት ነው። ደስ አይልም? ይሄው ጓደኞቼ ይሄንን ይመስላል። እስኪ እንቅመሰው። አያችሁት? ከፊትም ከኋላም እኩል ነው የበሰለው። በጣም ቆንጆ ነው። እንደምትወዱት እርግጠኛ ነኝ። ሰርታችሁ ሞክሩት። ይሄ ደግሞ ማለት ነው ብዙ የሚፈጀው ነገር የለም። በ3 ነው በ4 ነገሮች ነው የሚሰራው ማለት ነው። ዱቄት፣ ዘይት፣ ቤኪንግ ፓውደር፣ ጨው፣ ስኳር። በጣም ቀላል ነገር ነው። አሰራሩን በጣም የመጨረሻ ቀላል ነገር ነው። ጊዜ አይወስድም እና በጣም አሪፍ ነው። ጓደኞቼ ከወደዳችሁት ላይክ፣ ለቻናሌ አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።